በአፍሪካ ኅብረት 37ኛው የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ የሚገኙት በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ ትናንት ረቡዕ የካቲት 6 ቀን 2016 ዓ.ም ምረት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ተወያይተዋል። ኢትዮጵያ ውስጣዊና ውጫዊ ፈተናዎችን እየተጋፈጠች በመትገኝበት በዚህ ወቅት ሁለቱ አካላት የኢትዮጵያና የቀጠናው ሰላምና ጸጥታን በመሳሰሉ ጉዳዮች ላይ እንደተወያዩ ሞሊፊ አስታውቀዋል። በአፍሪካ ጉዳዮች ቢሮ የኤክስ ገጽ ላይ ውይይቱ ፍሬያማ እንደነበር የገለጹት ረዳት ሚኒስትሩ ሞሊፊ የኢትዮጵያ ብሎም የአፍሪካ ቀንድ ሰላም፣ ደህንነት፣ ዲሞክራሲ፣ ሰብአዊ መብቶችና ብልጽግና ዋና ትኩረቶች እንደነበሩ አስፍረዋል። ጠቅላይ ሚኒስትር አብይም በአህጉራዊና በባለብዙ ወገን ጉዳዮች ላይ ተወያይተናል ሲሉ በማህበራዊ የትስስር ገጻቸው ላይ አስታውቀዋል። በውይይቱ ላይ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ አመርም ተገኝተዋል። ሚስ ሞሊፊ በ37ኛው የአፍሪካ ኅብረት የመሪዎች ጉባኤም ላይ የሚገኙ ሲሆን ጉባኤው በሰላምና ጸጥታ ጉዳዮች ላይ ተወያይቶ ውሳኔዎችን እንደሚያሳልፍ ኅብረቱ አስታውቋል። የዘንድሮው ጉባኤ በትምህርት ላይ እንደሚያተኩር በመሪ ቃሉ ቢገለጽም ለመሪዎች ጉባኤ አጀንዳ የሚዘጋጅበት የውጭ ጉዳይ ሚኒስትሮች የሥራ አስፈጻሚ ምክር ቤት ስብሰባ ትናንት ረቡዕ ሲጀመር የኅብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ባስተላለፉት መልእክት በአንዳንድ አባል አገራት ያሉ የጸጥታ ችግሮች የጋራ መፍትሄ እንደሚሹ አሳስበዋል። የምስራቅ አፍሪካዎቹን ሱዳንና ሶማሊያን ጨምሮ በአንዳንድ የአፍሪካ ሀገራት ያለው ቀውስ አሳሳቢ እንደሆነ የገለጹት ሊቀመንበሩ አጃንስ ፍራንስ ፕሬስ እንደዘገበው በአህጉሪቱ ያሉ ሌሎች አንገብጋቢ ችግሮችንም አንስተዋል። La résurgence des coups d'état militaire. የወታደራዊ መፈንቅለ መንግስት ተግባር ማገርሸቱ ከምርጫ በፊትና በድህረ ምርጫ ያለው ብጥብጥ ከጦርነት ጋራ በተያያዙ ሰብአዊ ቀውሶችና የአየር ንብረት ለውጥ ውጤቶች ሁሉም ለኛ በጣም አሳሳቢ ናቸው። እነዚህም የምንኮራበትን አፍሪካ የመፍጠር ጭላንጭሎችን በከፍተኛ ሁኔታ የሚያሰጉ ናቸው። በዚሁ የሚኒስትሮቹ ጉባኤ ላይ የአፍሪካ አንድነት ድርጅት ምስረታ ሰነድ ከተጻፈባቸው ቋንቋዎች አንዱ የሆነው አማርኛ የአፍሪካ ኅብረት ይፋዊ የሥራ ቋንቋ እንዲሆን የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጠይቀዋል። የፕሪቶሪያን የሰላም ስምምነት በማሳያነት በመጥቀስ የአፍሪካ ኅብረት በአህጉሪቱ ያሉ ችግሮችን ለመፍታት የሚያደርገውን ጥረትም አድንቀዋል። ኢትዮጵያ ሰላሟን ለማጽናት ከኅብረቱና ከአጋር አካላት ጋራ በትብብር መስራት ዋን እንደምትቀጥል ማረጋግጠዋል። The government of Ethiopia continues to work with the African Union and the ኢትዮጵያ መንግስት ሰላምን ለማጠናከር ከአፍሪካ ኅብረትና ከኅብረቱ የክትትል አሰራር ጋራ መስራቱን ቀጥሏል። ሁሉን አቀፍ ብሔራዊ የምክክር ሂደት ይበልጥ መረጋጋትን ለማጎልበት አስተዋጽኦ ያደርጋል። የሀገራችንን መረጋጋት ለማጠናከር ከሌሎች ሀገራት ጋራ በቅርበት ለመስራትም ቁርጠኞች ነን። ምንም እንኳን ደማፋሳሹ የሰሜን ኢትዮጵያ ጦርነት በፕሪቶሪያው የሰላም ስምምነት ቢያበቃም በአማራና በኦሮሚያ ክልሎች አንዳንድ ቦታዎች የትጥቅ ግጭቶች በቀጠሉበት ድባብ ውስጥ ነው ኢትዮጵያ የአህጉራዊ ኅብረቱን የመሪዎች ጉባኤ በማስተናገድ ላይ ያለችው። በኢትዮጵያ ያሉ ቀውሶችን ጨምሮ በሌሎችም ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድ ጋር የተወያዩት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ ከኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ጋራም በኢትዮጵያ ባለው የሰብአዊ መብቶች ሁኔታ ላይ ተወያይተዋል። የመርአዊ ከተማን ጨምሮ በአማራ ክልል 3 ስፍራዎች ባለፈው ጥር ወር በትንሹ 66 ሰዎች በመንግስት ኃይሎች ከህግ ውጭ እንደተገደሉ የኢትዮጵያ ሰብአዊ መብቶች ኮሚሽን የካቲት 5 ቀን ባወጣው መግለጫ ሲያሳውቅ በጥቃቱ ለፋኖ ድጋፍ አድርጋቸዋል በሚል ቢያንስ 45 ሲቪሎች መገደላቸውንም መግለጹ ይታወቃል። የአሜሪካ መንግስትም ግድያው እንዳሳሰበው ገልጾ ገለልተኛ ምርመራ ያለ ገደብ እንዲደረግ መጠየቁን መዘገባችን ይታወሳል። ይሄው ጉዳይ በሞሊፊና በዶክተር ዳንኤል ውይይት ላይ ተነስተው እንደሆን ሁለቱም አካላት ውጤታማ ውይይት ማድረጋቸውን በተቀሰሱበት የኤክስ ገጻቸው አስተያየት ላይ አልገለጹም። የአፍሪካ ጉዳዮች ረዳት ሚኒስትሯ ሞሊፊ ከኢትዮጵያ የፋይናንስ ሚኒስትር አህመድ ሺዴ ጋራም የተነጋገሩ ሲሆን በኢትዮጵያ መረጋጋትንና ሰላምን ለማስፈን ያገ
የሀገሪቱን ኢኮኖሚ ማጠናከር አስፈላጊ ነው ብለዋል። ኢኮኖሚውን ለማሳደግና ኢንቨስትመንትን ለመሳብ የሚደረጉ ማሻሻያዎችም በውይይታቸው ላይ እንደተነሱ ረዳት ሚኒስትሯ በመስሪያ ቤታቸው የኤክስ ገጽ ላይ ገልጸው፣ ለዚህም ኢትዮጵያ ከዓለም አቀፉ የገንዘብ ተቋምና ከዓለም ባንክ ጋር በትብብር መስራቷን መቀጠል እንዳለባት አስረድተዋል። ለሁለት ቀናት የተካሄደው 44ኛው የአፍሪካ ኅብረት የውጭ ጉዳይ ሚኒስትሮች የሥራ አስፈጻሚ ምክር ቤት ስብሰባ ዛሬ ሲጠናቀቅ፣ 37ኛው የመሪዎች ጉባኤ ደግሞ የፊታችን ቅዳሜና እሁድ ይካሄዳል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።